ጤና ይስጥልን ጤና ይስጥልን ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩትዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔ ጉዳይ አይዳሰስም የሚባሉ ነገሮች የሉ በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩንና ልዩ ልዩ የጤና ቲፕሶችን ይዞላችሁ እናንተ መጥቷል ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን ጤና ይስጥልን የጤና ጥበብ ተከታታዮቻችን በዛሬው የጤና ጥበብ መረጃ ሰዓት ማስተላለፍ የምንፈልገው መረጃ ስለ ጥርስ አበቃቀል ይሆናል ጥርስ አበቃቀል ስንል በመጀመሪያ ማወቅ ይገባን ሁለት አይነት ጥርሶች አሉን የመጀመሪያ የወተት ወይም የልጅነት ጥርስ የሚባለው ሲሆን ሁለተኛው ደግሞ የአዋቂነት ብለን የምንጠራው ጥርስ ነው ስለዚህ ሰዎች በህይወታቸው ሁለት አይነት የጥርስ ሴት ወይም ደግሞ የጥርስ መደርደር ስርአት አለን ብለን እንናገራለ ሰዎች እነዚህ ጥርሶች መቼ ይበቅላሉ ስንል በአብዛኛው የሚበቅሉበት ሰአት ወይም ለማጆሪቲ የሚሰራው ከስድስት ወር የመጀመሪያው ጥርስ የሚበቅል ሲሆን ከዛ በኋላ የታችኛው ጥርስ ነው የሚበቅለው በስድስት ወር ላይ ልጆች ሲሆኑ ከዛ በኋላ የላይኛው ጥርስ የፊት ለፊት ጥርሶች እያለ ወደኋላ ይሄዳል ማለት ነው ስለዚህ ይሄ የጥርስ አበቃቀል ፕሮሰስ ከሁለት ጀምሮ ከስድስት ወር ጀምሮ ሁለት አመት ተኩል አካባቢ የሚያልቅ ነው ይሄ ማለት የአቬሬጅ የሰዎች ወይም የልጆች የተሰባብ ቂያ ጊዜ ብለን እንጠራዋለን ከስድስትወር ወር በፊት የሚያበቅሉ ልጆች አሉ አምስት ወርም አራት ወር ላይም ሊበቅል ይችላል እንደ ተባባል ነው ሁሉ ጊዜ ታችኛው የፊትለፊት ጥርስ ነው መጀመሪያ የሚበቅለው ግን አንዳንድ ልጆች ላይ ግን ከላይም ይበቅላል ይሄ ደግሞ ምንም ችግር የሌለው ነው በሰአቱ ሲሆን የልጆች ጥርስ በሚበት ሰዓት ችግር አለው ብለን የምንወስደው መቼ ነው ሲወለዱ ከጥርሶች ጋር ጋር የሚወለዱ ልጆች ያጋጥማሉ አልፎ አልፎ ወይም ደግሞ በተወለዱ በአንድ ወር ውስጥ ጥርስ የሚያበቅሉ ልጆች አሉ እነዚህ ጥርሶች ለልጁም ለእናትየውም ብዙ ጊዜ አስቸጋሪ ናቸው አንደኛ ጥንካሬ የላቸውም ከጥርስ ጋር ሲወለዱ የተነቃነቁ ናቸው ሁለተኛ ደግሞ ጡት ለማጥባት ላይ ልጆቹ ጡት በሚጠቡበት ሰት እናታቸውን በጣም በመንከስ ከባድ ያደረገዋል በዛ ላይ ደግሞ ጥርሶቹ ብዙ የተነቃነቁ ናቸው እንደዛ በሚሆን ጊዜ ባለሙያ ማሳየት ያስፈልጋል ጥርሶቹ የተነቃነቁ ከሆነ በተለይ ለመነቀል ያስፈልጋቸው ይችላል ካልሆነ ጤናማ ከሆኑና መቆየት ከቻሉ እንዲቆዩ ይታዋሉ ማለት ነው ከዛ በኋላ ግን ኖርማል ጥርስ ይበቅላል ብለ ብናስበው ስድስት ወር ላይ ነው አራት ወር ላይ ቢበቅልም ኖርማል ነው አምስት ወር ላይ ከዛ በኋላም እስከ ዓመትም ጥርስ ላይ በቅል ይችላል ስድስት ወር ላይ ስንል ቶሎ እንደሚያበቅሉ ደግሞ ዘጊቶ የሚያበቅሉ ልጆች አሉ ስለዚህ አንድ አመት ከሞላቸው እና ጥርስ ካላበቀሉ የህፃናት ሀኪምን ማማከር ተገቢ ይሆናል የልጆቹ እድገታቸው በኖርማል ከርቭ ላይ መሆኑ ከተረጋገጠ ሌላ ምንም አይነት ችግር ከሌላቸው ጥርሱ ግን ዘጊቶም አንድ ዓመት ከስድስት ወር ስምንት ወርም ድረስ የሚበቅልባቸው ልጆች ያየናቸው ስላሉ ሜዲካሊ ወይም ህክምና ባለሙያዎች ጤነኛ ናቸው እስካሉ ድረስ መጠበቅ የተሻለ ይሆናል ማለት ነው ስለዚህ ዘጊቶ ከበቀለ የአዋቂነት ጥርስም በኋላ ሲበቅል ተመሳስላይ ዘጊቶ ይበቅላል ማለት ነው ስለዚህ የታችኞቹ ስድስት ወር እስከ 8 ወር ይበቅላሉ ብለናል ከዛ በኋላ የሚበቅሉት መንጋጋዎች ናቸው የልጆች የሚልክ ሞላር ብለምን ጠራቸው ጥርሶች ናቸው ስለዚህ እነሱ ደግሞ ከአመት በኋላ መብቀል ይጀምራሉ የመጨረሻው ጥርስ የሚበቅለው ሁለት አመት ሁለት አመት እስከ ወር ላይ የመጨረሻው መንጋጋ ይሆናል ሌላ መታወቂ ያለበት በዚህ አጋጣሚ ምንድን ነው ልጆች ጥርስ በሚያበቅሉበት ሰዓት ትኩሳት ህመም ለሀጭ የመሳሰሉት ነገሮች ይጠበቃሉ ይሄ ሊሆነው ነው ጥርሳቸው ቀዶ ድዱ ለወጣት በሚሞክርበት ሰዓት ውስጡ የመብላት ስሜት አለው ስለዚህ ን የመብላት ስሜት ይሄ ትሬነሮች አሉ የሚታኘኩ ነገሮች በመስጠት ስሜቱ እንዲቀንስ ማድረግ ይቻላል ካሊያ ልጃገ ልጆች ንጹህ ያለሆኑ ነገር ከመሬት ላይ በማን ሰዓት ነገር ስለሚበሉ ለተቅማጥ ለህመም ይዳረጋሉ ይሄ ግን ቀጥታ ከጥርስ ህክምና ወይም ከጥርስ መብቀሉ ጋር የተያያዘ አይደለም ንጹህ ነገር የሚያኝጉ ከሆነ መብላቱ ዘነጫናጭ ነጭ ሊያደረጋቸው ይችላል መራቃቸው እንዲበዛ ሊያደረግ ይችላል ከዛ ያለፈ ግን ተቅማጥ ወይም ከፍተኛ የሆነ ትኩሳት የመሳሰሉት ነገሮች ሊያመጣ አይችልም እንደዚህ ነገሮች ካሉ በአስቸኳይ ወደ ህክምና ተቋማት መሄድ ያስፈልጋል ምክንያቱም የሆድ ኢንፌክሽን ወይም ደግሞ ሌላ አይነት ኢንፌክሽኖች ሊሆኑ ስለሚችሉ ከጥርስ ጋር ብዙ ጊዜ የሚምታቱ ስለሆነ ይህን ነገር ከልብ ማለት ያስፈልጋል ህመም ማስታገሻዎቹ መስጠት ይቻላል በጣም በሚያማቸው ሰዓት ድዱ ቀዶ ሊወጣ ሲል ያለው ህመምን ለመቀነስ ከዛዎች ግን የተሻለው ጥርስ ትሬነሮች አሉ እነሱን መስጠት ካለዘ ደግሞ ትንሽ ጠንካር ያሉ ነገሮች እንዲያኝኩ ማድረግ ጥርሳቸው በፍጥረት እንዲወጣ ይረዳቸዋል ከዛ በኋላ የሚከተለው ምንድን ነው ወደ ስድስት ዓመት አካባቢ ሲደርሱ የመጀመሪያዎቹ ቋሚ ጥርሶች መቀል ይጀምራሉ ቅድም እንዳነው ሁለት አይነት ጥርሶች አሉ የልጅነትና የቋሚ ጥርሶች ብለናል የልጅነት ጥርሶች በቁጥራቸው ሀያ ናቸው እነዚህ 20 ጥርሶች በሙሉ ወልቀው የሚተኩ ጥርሶች ናቸው ልክ ስድስት ዓመት ላይ ሲሞላ ግን የታችኞቹ ሁለቱ ይወልቃሉ ከሱ እኩል ደግሞ መጨረሻ ላይ ፈርስት ሞላር ብለ የምንጠራቸው አራት ጥርሶች ይበቅላሉስ ስድስት ዓመት ላይ ሁለቱ ሊሆ ይችላሉ አንዳንድ ጊዜ ሊቀድም ይችላል አንዳንድ ጊዜ የኋለኛው ሊቀድም ይችላል አንዳንድ ጊዜ ደግሞ እኩል ሊበቅሉ ይችላሉ ስለዚህ የመጀመሪያዎቹ ጥርሶች ከኋላ አራት ከዛ ከፊት ያሉት ሁለቱ ይወልቃሉ አሁን የምናወረው የጊዜ ገደብ አቬሬጅ ታይም ቅድም እንዳለው የሚዘገዩ አሉ የሚፈጥኑ አሉ ስለዚህ ስድስት ዓመት እስከ ሰባት ዓመት የታችኞቹ ወልቃሉ ከሰባት እስከ ስምንት ዓመት የላይኞቹ ወልቀው ይተካሉ ከዛ በኋላ የዋለኞቹ ለመተካት ከዘጠኝ ዓመት እስከ አስራ ሁለት ባለው ጊዜ ውስጥ ዋለኞቹ ተራ በተራ እየወለቁ እንዳቀማመጣቸው ሁሉም እየወለቁ ይሄዳሉ ስለዚህ ይህንን ጊዜ ምን ብለን እንጠረዋለን በስቴጅ ሚክስድ ዴንቴሽን ስቴጅ ብለን እንጠረዋለን ምን ማለት ነው ከስድስት ዓመት እስከ አስራ ሁለት ዓመት ያለ ልጅ አፍ ውስጥ የተቀላቀለ የአዋቂና የልጅነት ጥርሶች አሉት ተራ በተራ እየነቀላቸው ተራ በተራ አንዱ ይወለቀ አንደኛው እየበቀል ይሄዳል በዚህ ጊዜ ላይ ልብ ማለት ቢገባን ጥርሶቹ ክፍተት ላይ ያመጡ ይችላሉ ጥርሶቹ ተጣመሙ ሊሆኑ ይችላሉ ጥርሶቹ ላይ ይችላሉ ለምሳሌ በተለይ ፊሌፊቶቹ ጥርሶች ትልልቅ ሆኖ ስለሚመጡ ለመብቀል ጊዜ ይፈጃሉ አንድ ጥርስ ተነቅሎ ከስድስት ወር እስከ አንድ አመት ድረስ ሳይበቅል ከቀረ ወደ ህክምና ተቋም መምጣት ያስፈልገዋል ጥርስ ሀኪም ማየት አለበት ለምንድነው ድዱ መከፈትና ጥርሱ መበቀል ስላለበት እስከ አንድ አመት ድረስ ግን ጥርሱን ከነቀልንበት ጊዜ በኋላ ግን እንደ ኖርማል ጊዜ እንወስደዋለን ህመም ካላመጣበት ድዱ ላይ ብጠት ከሌለ እንዳይበቅል የሚያደረገው ነገር ከሌለ በራሱ እንዲበቅል ይመከራል ካለ ግን ህክምና ባለሙያ መምጣት ያስፈልጋል ከዛ ውጪ ጥርሶቹ የተሻፈፉ ቢሆኑ የተጣመሙ ቢሆኑ ጥርሶቹ እየበቀሉ ሲመጡ በዛው ልክ ደግሞ ከ9 ዓመት እስከ 11 ዓመት ለአንዳንድ ልጆች 8 ዓመት አካባቢም ሊጀምር ይችላል ግሮዝ ስፐርት የሚባል ነገር አለ ይሄ እድገታችን አንድ ጊዜ የሚፈጥንበት ጊዜ በዛ ጊዜ ድዳቸው መንጋጋቸው እያደገ እየሰፋ ስለሚመጣ አኮሞዴት ለማድረግ ይችላል ጥሶቹ እየተደረደሩ ሞር እየመጡ ስለሚመጡ በዛ ጊዜ ያሉ የጥሱስ መሻፈፍቶች መወላገዶች የተወሰኑ ከሆነ ብዙም ያሳስብ አይደለም በጣም የተወላገዱ ከሆነ ግን ሀኪም ማማከር ያስፈልጋል የላንቃ መጠ የመሳሰሉ ነገሮች ሊኖሩ ስለሚችሉ ስለዚህ የመጨረሻውን የአዋቂነት ጥርስ የሚበቅለው 1 ዓመት አካባቢ ያለው የሁለተኛው መንጋጋችን ነው ከ11ስ ዓመት ይበቅላል ስለዚህ ከስድስት ዓመት ይጀምርና 1 ዓመት ላይ ያልቃል 1 ሁለት ዓመት ላይ በምንጨርስበት ጊዜ የሚኖሩን ጥርሶች ቁጥራቸው 28 ይሆናል ማለት ነው ስለዚህ አንድ 1 ዓመት ልጅ ወይም ያ እስከ 17 አመት ልጅ ያለው ልጅ 28 ጥርስ ሊኖረው ይገባል ከዛ በኋላ ሁላችንም የምናውቃቸው መጨረሻ ላይ ይመቅሉት የዊዝደም ጥርሶች የሚባሉት አራቱ ከ17 እስከ 22 አንዳንድ ጊዜ እስከ 25 አመት ድረስ ይበቅላሉ ወደ አቬሬጅ ከ17 እስከ 22 አመት የሚበቅሉ ዊዝደም ጥርሶች የምንላቸው አሉ መጨረሻ የሚበቅሉ ጥርሶች ናቸው እነዚህን ጥርሶች ብዙ ጊዜ የምናስታውሳቸው ለምንድን ነው ሊበቅሉ ሲሉ ብዙ ጊዜ ህመም ይሰጡናል ከሁሉ መጨረሻ ነው የሚበቅሉት ድዳችን ከጠነከረ ኋላ ድዳችንን ከፍተው ለመውጣት በሚያደረጉት ጥረት ህመም ይኖረዋል በዛ ጊዜ ቅድም እንዳለው ልጁን ቀዶ ሲወጣ ህመም ካለው በዋና ጮ እያደረጉ መቆጥመጥ አሪፍ ነው ካለበዚያ ግን ኢንፌክሽን ካለው በጣም ያበጠ ነገር ካለው ግን ህክምና ቴንሽን ያስፈልገዋል የጥርሶቹም ደግሞ መጨረሻ እንደመብቀላቸው ብዙ ጊዜ ቀጥ ብሎ አይበቅሉም በጣም ነው እድላቸው በጣም ከፍተኛ ነው ኢምፓክትድ ብለን ምንጠራው ኢምፓክትድ ቱዚ ይባላሉ ጥርሳቸው ወደዚህ ዞሮ ወደዛ ዞሮ መውጣት አቅጦት ሊሆን ስለሚችል ህመሙ በተደጋጋሚ የሚመጣ ከሆነ ጥርሱ ቀዶ መውጣት ካልቻለ ባለሙያ ጋር ቀርቦ መታየት ያስፈልጋል ማለት ነው ስለዚህ በጥርስ አነቃቀል ና በጥርስ አበቃቀል ዙሪያዎች ላይ በብዛት የምናያቸው ጉዳዮች እነዚህ ናቸው ከዚህ የተለዩ ማንኛውም ነገሮች ስታዩ በጣም ይዘገየም ሲሆን ጥርስ ለመብቀል ወይም ደግሞ በጣም ዘጊቶ ጥርስ ካልበጣ መቶ መታየት የሚያስፈልጋቸው ምክንያቶች ይኖራሉ ከነዚህ ምክንያቶች አንዱ ምንድን የጥርሶች ቁጥር ማነስ በተፈጥሮ አለ ይሄ አንዳንድ ሰዎች በተፈጥሮ ሚሲንግ ጥርስ ይኖራቸዋል አንዳንድ ጥርሶች ቅርጻቸው ትክክል ላይሆኑ ሊፈጠሩ ይችላሉ በቅርጽ የተበላሸ ጥርሶች ሊኖሩ ይችላሉ ና ባዶ ቦታውን ረጅም ጊዜ ከአመት በኋላ ሲቆይ መቶ መታየት የሚያስፈልገው ጥርሱ ከሌለ ሌሎች የህክምና አማራጮች ማድረግ ስለሚያስፈልግ ይህንን ከግምቱስ ማስገባት ያስፈልጋል ከዛ ውጭ ደግሞ ጥርሶች አበቃቀላቸው ልክ ካልሆነ ደግሞ አበቃቀላቸውን ለማስተካከል የሚያስፈልጉ ህክምናዎች አሉ በብዛት ያው ሰዎች እንደምታውቁት ልጆች ላይ የምናየው የብሬስ ህክምና ነው ይሄ ምንድነው ጥርሳቸውና የመንጋጋቸው ሳይዝ ኮምፓሬቲቭሊ መመጣጠን ሳይችል ሲቀር የሚመጣ ችግር ነው ጥርሱ ትልልቅ ይሆናል መንጋጋው ትንሽ ይሆናል ክራውዲንግ እንዲ ደርደር በበቂ ሁኔታ መደርደር ሳይችሉ ሲቀሩ ስለሆኑ እነሱንም በባለባያ ማሳየት ያስፈልጋል ማለት ነው ስለዚህ የመብቀል ችግር ካለ የማግኘት ችግር ካለ በአግባቡ ጥርስ ማይገጥም ከሆነ ጥርስ ኖርማሊ መግጠም እንዳለበት የላይኛው ጥርሳችን ወደፊት የታችኛው ወደ ኋላ አሁን ሁሉ መግጠም ያለበት ና እንደዛ መግጠም ማይችል ከሆነ ክፍተቶች ካሉ እነዚህ ነገሮች በጊዜ ሲሆኑ በተለይ 11 12 13 14 ባለው ጊዜ ላይ በጣም ለማስተካከል ቀላል በሚሆኑ ስለሚሆኑ በዛ ጊዜ ህክምና ባለሙያዎችን ሄደው ማማከር የተሻለ ይሆናል ብለን እናምናለን ለመነበር እንሳት እናመሰግናለን ጤና ይስጥልን የዩትዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩትዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳስስም የሚባሉ ነገሮች የሉ በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩትዩብ ቻናል ጤና ጤና አዲስ እንግዳ ጤና አዲስ ህይወት አድን አዲስ ልዩ ልዩንና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን ጤና ይስጥልን